ودارس بيت سبوتشاتشن دم سنبتاتشوال ملكامون هولو لنان تاية تمنين زاري اللي يتالى پروغرام يزن لاتشو متنال دمي تاوك او ارتس تيوي بتلا يو افو سنتريك بوهونو قد داوش لاي يتلا يو ايبنتوش لاي يتساتة فانديهم عارف عارف پروغرام وچن يازدگاجة ولنان تاية استلال الفعل زاري مدمو يتغنانينو سلربت افريكا بميل تلك ايبنت تزگاشتوال كزي بفيتم تزگاشتو نبر بكر بودا موهم كفيتاتشن بدقامي زگاجال مالتنو سلزا ايبنت بساف لماورات كان دنگداغار تغني تشالو مكان دنا مده مكان دنا قويشين بمجمرة سكلة ملكاتو تشاتشن راس ناستاوكي الشي ناوسا نايا ياليو بالالو يا بريستين ماركتينج جروب سيو اوني يا افريكا سيلبريت ساون دمو يتغنان ينبت ايفنت ايفنت مانجر انا اورغانايزنج بارتنر ني አመልካም ያው እንግዲህ በእውነት የተገናኘነው ስለ ሰለብሬት አፍሪካ ለማውራት ነው በደንብ ስለ ኢቨንቱ ከመውራታችን በፊት ግን እስኪ ስለ አመጣጡ እንዴት ነው ሰለብሬት አፍሪካ የመጣው መቼ መከበር ተጀመረ የሚለውን እናንሳ ሶ አፍሪካ ሰለብሬት የ2023 ሶስተኛው አመት ነው የሚሆነው እንዴት አመጣጡ ከዛ በፊት አፍሪካ ፋሽን ሪሰፕሽን ተብሎ በአፍሪካን ዩኒየን ግቢ ውስጥ የፋሽን ዲዛይነሮችን አንዳንድ የፋሽን ዲዛይነሮችን ከተለያዩ ሀገሮች አንድ ቦታ ላይ አምጥቶ የፋሽን ኢቨንት ሆኖ ይካሄድ ነበር ይሄም ከ2013 በፈረንጆች ጀምሮ ይደረግ ነበር 2021 በፈረንጆች የአርት የካልቸር እና የሄሪቴጅ አመት ተብሎ በአፍሪካን ዩኒየን ዲክሌር ተደርጎ ነበር ሶ የኛን የአፍሪካ ፋሽን ሪሰፕሽን ወደ አፍሪካ ሰለብሬት አሳድገን የተለያዩ ኮምፖነንቶቹን አሁን ያልኩሽን የአርት የካልቸር የሄሪቴጅ የቢዝነስ እና የቴክኖሎጂ ኮምፖነንቶችን ጨምሮ ከ2021 ጀምሮ በዚህ መልኩ መዘጋጀት ተምሯል ስሙም አፍሪካ ሰለብሬት ወደሚል ሪቮልቭ አድርጎ ለሶስተኛ አመት አሁን 2023 ሊደረግ ኦልሞስት ዝግጅታችንን ወደ መጨረሱ ነን አፍሪካ ፋሽን ሪሰፕሽን ደግሞ የአፍሪካ ሰለብሬት የመዝጊያው የፋሽን ኢቨንት ሆኖ እንደ ኮምፖነንት ገብቷል ማለት ነው ሶ አንድ ላይ ተያይዟል አፍሪካ ፋሽን ሪሰፕሽን ኮምፖነንት ሆኖ ገብቷል ሌሎች ተጨማሪ ኮምፖነንቶችን አጠቃሎ አፍሪካ ሰለብሬት ሆኗል ሶ ይሄ ነው የመጣበት መንገድ እሺ እንግዲህ መቼ እንደተጀመረና አመጣጡን ካነሳናይ ቀር ደግሞ በዋንነኝነት የአፍሪካ ሰለብሬት ስለምንድን ነው ሰለብሬት ምን አደርገው ወይም ደግሞ በዋንነኝነት አላማው ሐሳቡ ምን ይመስላል ያው አላማውና ሐሳቡ እና መድረሻው ነጥቡ ባንድ ላይ ሲተከስ አፍሪካ ብዙ ለዓለም ተበረከተው እኛም አፍሪካውያኖች ብዙ መጠቀም እንችለው ካልቸር ሄሪቴጅ የተለያዩ ቢዝነስ ኦፖርቹኒቲዎች የተለያዩ ብዙ ያልተነኩ ሰፊ ኤሪያዎች አሉ ብለን እናስባለን ሶ እሱን ደግሞ ለዓለም ማሳየት አንድ ነገር ሆኖ እርስ በርሳችንን መተያየት እና ያለንን አቀም ያለንን ሪሶርስ ያለንን ካልቸራል አትሪቢዩቶች ምናይበት ኢቨንት ያስፈልጋል ብለን እናስባለን ሶ አፍሪካ ሰለብሬት ራሱ መነሻው አርት ካልቸር ሄሪቴጅ ቢዝነስ ኤንድ ቴክኖሎጂ እነዚህን ኮምፖነንቶች የያዘ ነው ሶ አፍሪካ ለዓለም ብዙ የምታቀርበው በእነዚህ ሴክተሮች ዙሪያ እና ከዚህ ውጪ ብዙ ለዓለም ማቅረብ የምትችለው እናም ደግሞ እዚው አፍሪካውያኖች በአፍሪካ ውስጥ ምናገኛቸው ብዙ ሪሶርሶች እንዳሉ ማየት አለብን የሚል ነው መነሻው ከዛም ደግሞ ጎሉ አፍሪካውያኖች ከአፍሪካውያኖች ጋር እንዲገናኙ አፍሪካ ለሌላው ዓለም ያላትን ነገር እንድታሳይ የኢንተርና የእርስ በርስና ከዛም ደግሞ ለዓለም ለሌላው ዓለም ያሉ ትሬዶች ቢዝነሶች ቱሪዝሞች እንዲስፋፉ ሶ ጠቅላላ አፍሪካ ብዙ ነገር ማቅረብ ትችላለች የሚል አላማ ይዞ ነውና ይሄ ኢቨንት ደግሞ እንደ አንድ ፕላትፎርም እነዚህ ነገሮች በአንድ ላይ የሚያሳይና ሁሉም ሰዎች አንድ ላይ ተገናኝተው አፍሪካን አንድ ቦታ ላይ እንድታገኝ የሚያደርግ በአንድ ሳምንት ላይ መተሽ አፍሪካን ማግኘት የምትችይበት አይነት ኢቨንት ክሬት የማድረግ ጎል ነው ያለው በጣም ደስ የሚል ነው ምክንያቱም የተለያዩ እንዳልከኝ የተለያዩ ሴክተሮች ይነካል እንዲሁም ደግሞ የአፍሪካን አንድነት የሚያነሳ ነውና ይሄን ሐሳብ በሁሉም ውስጥ የሚከተ ኢቨንት መሆኑ በጣም ደስ የሚል ነው አሁን ሴክተሮቹን ካነሳይናቀር እንደነገርከኝ በብዙ ውስጥ የተለያዩ አይነት ኮምፖነንቶች አሉና በደንብ እስኪ ስለነዛ እናውራ ምን ምን ናቸው እንዴት ነው ለማስተላለፍ ለህዝብ የታሰበው የሚለው ነገር ላይ እናውራ
እሺ ሶ አፍሪካ ሴሌብሬት ለአራት ቀን የሚካሄድ ኢቨንት ነው የሚሆነው የመጪው ኦክቶበር 25 እስከ 29 በሚደረግ ኢቨንት ነው የሚሆነው በአፍሪካን ዩኒየን ኮምፓውንድ ውስጥና በስካይላይት ሆቴል ነው የሚደረገው የተለያዩ ኮምፖነንቶች በሁለቱ ቦታዎች ላይ ይደረጋሉ ሶ የቢዝነስ ፎረሞች አሉ ቢዝነስ ፎረሞቹ አፍሪካን ምን አይነት ሴክተር ላይ የተሳተፉ ነው ለዓለም ከማን ጋር ፓርትነር አርገው ኢንዱስትሪውን ማሳደግ ይችላሉ ከተለያዩ የዓለም ክፍሎች ቢዝነስ ፓርትነሮች መጥተው ከነሱ ጋር የተለያዩ ዲሎች የሚፈጸሙበት ያሉት ኦፖርቹኒቲዎች በግልጽ የሚታዩበት ኢንቨስትመንት ኦፖርቹኒቲዎች የተለያዩ የቢዝነስ መንገዶች የሚከፈቱበት ቢዝነስ ሰሚቶች ይኖራሉ የተለያዩ ትሬኒንጎች ወርክሾፖች ለፋሽን ዲዛይነሮች ለተለያዩ ስሞል ኤንድ ሚዲየም ኢንተርፕራይዞች የአፍሪካን ምርት ሜድ ኢን አፍሪካን የሚለውን ነገር ይዘው እንዲሄዱ አፍሪካ ውስጥ የተመረቱ ምርቶች እንዴት ነው ግሎባሊ ወጥተው መወዳደር የሚችሉት የሚሉትን የተለያዩ ትሬኒንጎች ወርክሾፖች ፎረሞች የሚካሄዱበት ሴሽን ይኖራል ከዛም ደግሞ ቀን ላይ እነዚህ ሲሪየስ የሆኑ የቢዝነስ ፎረሞች እና የኮንፈረንሶች ከተደረጉ በኋላ ምሽቶች የተለያዩ ምሽቶች ፕላን አድርገናል ሶ እነሱ ምሽቶች ምንድናቸው አገሮች ሪጅን በሪጅን ተከፍለው ባህላቸውን ምግባቸውን ሙዚቃቸውን ዳንሶቻቸውን የሚያሳዩበት ካልቸራል ፕሬዘንቴሽን ናይቶች አሉ ሶ እነዚህ ምሽቶች አንዱ አንዱን እንዲያቅ እርስ በርሳችን እንድንተዋወቅ የሚመጡትም ሌሎችም ከሌላ ከአገር ውጪ የሆኑ ሌሎች እንግዶችም የሚያዩበት ምን አይነት ሰፊ ሪሶርሶች ምን አይነት ሰፊ አትሪቢዩቶች እንዳሉ የሚታይበት ካልቸራል ፕሬዘንቴሽን ናይቶች አሉ። ከዛ የፋሽን ኢቨንት አለን ግራንድ ፋሽን ኢቨንት አለን እሱ ደግሞ የተለያዩ አገሮች አንዳንድ ዲዛይነሮች ተወክለው አንድ ዲዛይነር አንድ አገር ነው የሚወክለው ሶ የአፍሪካ አገሮች አንዳንድ ዲዛይነሮች ሾኬዝ የሚያደርጉበት 10 ፒስ የሚታይበት በጣም ልዩ የሆነ ካለርፉል የሆነ የፋሽን ኢቨንት ይኖራል እዛ መዝጊያው ደግሞ የመጨረሻው ደግሞ ሙዚቃው ላይ አተኩረን የአፍሪካን ሙዚቃዎች የሚታሰቡበት ትልቅ ኮንሰርት መዝጊያ ኮንሰርት ይኖረናል ሶ ባጭሩ የኢቨንቶቹ ኮምፖነንቶች እነዚህ ናቸው በመሃል በዚህ በእነዚህ ቀናቶች መሃል የኤግዚቢሽን ይኖራል ሶ የአፍሪካን ምርት የሚታዩበት ኤግዚቢሽን ፋሽን ላይ ያሉ ቢዝነስ ላይ ያሉ የተለያዩ ሴክተር ላይ ያሉ አፍሪካን ድርጅቶች ስሞል ሚዲየም ላርጅ ኢንተርፕራይዞች ቃዎቻቸውን ሜድ ኢን አፍሪካ ፕሮዳክቶቻቸውን የሚያሳዩበት ኤግዚቢሽን ይኖራል የቴክኖሎጂ ሰሚቶች በዚህ መሃል ወርክሾፖች ይኖራሉ ማለት ነው ሶ ባጭሩ ኢቨንቱ የሚያካትተው እነዚህን ነገሮች ነው በጣም ደስ ይላል እንደነገርከኝ ከሆነ እንግዲህ የተለያዩ ነገሮች እየተካተቱበትና ይሄ አፍሪካን በነብ ማሳየት የሚቻልበት ኢቨንት እንደሚሆን በጣም ግልጽ ነው ያው እንግዲህ አሁን ለሶስተኛ ጊዜ ነው የሚዘጋጀው እስኪ ወደ ኋላ ደግሞ መለስ እንበልና የመጀመሪያው ኢቨንት ይዘጋጅ እንዴት ነበር 2021 ነው አፍሪካ ሴሌብሬትስ እንዳልኩሽ መጀመሪያ እንዳስረዳውልሽ ወደ አፍሪካ ሴሌብሬት ኢቮልቭ ካረገ በኋላ የመጀመሪያው 2021 ነው የተደረገው ያኔ 18 ሀገሮች የአፍሪካን ሀገሮች 18 ራሳቸውን በተለያየ በሚኒስትሪ ኦፍ ቱሪዝም በሚኒስትሪ ኦፍ ካልቸር በባህል ቡድን በዲዛይነሮች ተወክለው ራሳቸውን በደንብ ሪፕሬዘንት ያደረጉበት ሁኔታ ነበር የነበረው ላስት ኢየር 2022 ማለት ነው ለዛ ላይ ደግሞ 33 ሀገሮች አፍሪካን ሀገሮች ተሳትፈውበታል ሶ በዳንስ በሙዚቃ በቢዝነስ ኦፖርቹኒቲዎቻቸው ሚኒስትሪ ኦፍ ትሬዶቻቸውን ልከው እነኚህ ሀገሮች ተሳትፈዋል በዚህ አመትም ሬጅስተር እያደረግን ነው የተለያዩ ዴሊጌሽኖችን ኦሬዲ ሲል እያደረግን ነው ግን በርግጠኝነት መነግርሽ ከአለፉት አመታት ከፍ ያለ ሪፕሬዘንቴሽን እና የተሻለ ሾ ይኖራል በብዙ መልኮች ያልነበረው ለምሳሌ የቴክ እና የኢኖቬሽን ሰሚታችን ላስት ኢየር ያልነበረ ከዛ በፊት ያልነበረ አሁን የተጨመረ ኮምፖነንት ነው እሱ ኮምፖነንት ከፓርትነራችን 1888 ኢትዮጵያ ውስጥ የሚታወቅ የቴክኖሎጂ ድርጅት ነው ከነሱ ጋር ሆነን እና ደግሞ ኒውዮርክ ያለ ዱሜሎ የሚባል ሌላ የቴክኖሎጂ ካምፓኒ አለ እነሱን አድርገን small na medium technology ላይ የሚሰሩ አፕሊኬሽኖች የሚያወጡ አፍሪካን የአፍሪካን የተለዩ ነገሮች አውጥተው ለማሳየት የሚጥሩ
በቴክኖሎጂ የተደገፉ ቢዝነሶችን እምናሳይበት ከዛም ለነሱ ደሞ ለተናንሽ ለወጣት ቴክኖሎጂ ላይ ለመሳተፍ ለሚፈልጉ ኢንተርፕረነሮች ደሞ ትሬኒንግዎች ወርክሾፖች በተላልቅ የቴክኖሎጂና የዛ ሴክተር ላይ ያሉ ሰዎች የሚሰጣቸው ወርክሾፖች የሚኖርበት ኢቨንት ነው። ሶ እነዚህ አይነት ልዩ ልዩ ኮምፖነንቶች ተጨማሪ ኮምፖነንቶች ሙሉ ያረጋዋል ብለን ያሰብናቸውን ልዩ ልዩ ፓርቶች ጨምረንበታል። ሶ የዚህ አመት በሳይዝም በሪፕረዘንቴሽንም ሰፋ ብሎ በትልቁ የሚሆን ይሆናል ብለን ነው ያሰብን ያለ ነው። እሱንም ነው እየሰራን ያለ ነው። ያው በጣም ጓጉተናኛም እንግዲህ እንደ ነገር ከንትንቅ ኢቨንት ስለሆነ የተለያዩ ነገሮችን ከዚህ በፊትም ደግሞ አይታችሁም እናንተ ይሄ ነገር እንዲነብላችሁ የምታስተካክሉትን ነገር ጨምራችሁ በሰፊው እንደምታመጡት እኛም ደግሞ ደስተኛ ተመልካቾቻችንም ደስተኛ እንደሚሆኑበት ምንም ጥርጥር የለኝም። ይሄንን ግን ካነሳናው አይቀር ያው ብዙ ጊዜ እንኳን እንደዚህ ትልቅ ኢቨንት ለማዘጋጀት ይቅርና ትንሽ ነገሮችን ለማዘጋጀት ብዙ የተለያዩ መሰናክሎች ይኖሩታል። ግን አፍሪካ ሰለብሬትን ለማዘጋጀት ከባድ ነበር የምትሉት ነገር ነበር? ያው ሁሉም ነገር ቻሌንጅ ይኖረዋል። በተለይ እንደዚህ ብዙ ፓርትነሮች ብዙ ስቴክሆልደሮች የሚሳተፉበት ኢቨንት ሲሆን አንድ ሀገር ላይ ብቻ ያሉ ሰዎች አይደል የሚሳተፉት። ኮንቲኔንቱን እናመጣዋለን ብለን ነው እያሰብን ያለ ነው። ስለዚህ እሱ ሲደረግ ብዙ አስቸጋሪ ነገሮች ይኖራሉ፣ ሞቢላይዝ ከማድረግ ብዙ ነገሮችን ከማዘጋጀት አንጻር ማለት ነው። ግን ጎሉ አለ። የምናስበው ቪዥን የምናደርገው ስንመሰርተው ያሰብነው አላማ ስለነበረ ስፔሻሊ እዚህ ላይ ብሌክ ሲሞ ጆን ሜንሽን ማድረግ ፈልጋለሁ። የአፍሪካ ሴሌብሬት ፕሬዚደንት እና የሌጀንደሪ ጎልድ ሲኢኦ ነው። ሶ ቪዥኑን ክሬት ሲደረግና ሲታሰብ በጣም ትልቅ እንደሚሆን አምነንበት፣ ለሱ ደግሞ ከባድ የሆነ ብዙ ቻሌንጆች ማለፍ እንዳለብን አምነን እነሱን ስናደርግ ደግሞ ኦቨር ዘ ፕሮሰስ ያ ትልቁ የምናስበው ቪዥን ይመጣል። አፍሪካውያኖች የሚገናኙበት ዓለም አፍሪካ እኮ በዚህ ሳምንት እዚህ እናገኘዋለን ብሎ የሚያየው ኢቨንት ይሆናል ብለን ለሱ እየሰራን ስለሆነ ቻሌንጆቹን በዛ መንፈስ እያለፍናቸው ነው። እውነት ለመናገር እንዳልሽው ትልቅ ኢቨንት ስለሆነ ብዙ አስቸጋሪ ነገሮች አሉ። ለምሳሌ ፈንድ ከማግኘት በእኛው ስለሆነ ሰፖርት የሚያደርጉን ካምፓኒዎች የተወሰኑ ይኖራሉ። ግን ሰፖርቱ ብዙ አይደለም። ያው የስፖንሰርሺፕ ነገር ብዙ አስቸጋሪ ነው። ሶ ያሉት ነገሮች እነዛ ቻሌንጆች እንዳሉ ሆኖ አሁን የእናንተ ሚዲያ ከቨሬጅ ይሄ አሁን በጣም ትልቅ አስተዋጽኦ አለው ብዙ ሰው ጋር እንዲደርስ በማድረግ። ሶ እነዚህ ፓርትነርሺፖች ሲኖሩ ኢቨንቱም በደንብ እያደገ እየሰፋ አሁን የደረስንበት ደርሰናል። ከዚህም ደግሞ በደንብ እየተለቀ እንደሚሄድ በእርግጠኝነት በቀጣዮቹ 4-5 ዓመታት ትልቁ ኢቨንት ኮንቲኔንቱ ላይ ትልቁ ኢቨንት እንደሚሆን ትልቁ የአፍሪካ ፌስቲቫል እንደሚሆን አምነን እየሰራን ያለ ነው። ሶ እንደዛ ነው ማለት የምችለው። መልካም። ከዚህ በፊት እንግዲህ ከ2021 ጀምሮ ባለው እስካሁን ድረስ ምን ያህል ሰርተናል ወይም ደግሞ ምን ያህል አኮምፕሊሽ አድርገናል አሳክተናል ብላችሁ ታስባላችሁ? ያው እንዳልኩሽ ጎላችን በጣም ትልቅ ነው። የምናስበው አፍሪካን አንድ ቦታ የማምጣት አላማ ይዘን ነው የተነሳ ነው። አፍሪካን ስናመጣ ደግሞ አንዱን ኮምፖነንት ብቻ ይዘን የመነሳት ነገር አይደለም። ብዙዎቹን አፍሪካን ይገልጿታል ብለን የምናስባቸውን የተለያዩ ኮምፖነንቶች ይዞ እንዲመጣ። ስለዚህ በብዙ መልኩ መስመሩን ይዘናል ብለን እናስባለን። መስመሩን ይዘን ብዙ ፓርትነሮቻችንና የተለያዩ አካባቢው ላይ ያሉ ሰዎች ቪዥኑን ተረድተው ወደዛ እየሰራን ነው ብለን እናስባለን። ግን ገና ረዥም መንገድ ይቀረናል ጎላችን ላይ ለመድረስ። ግን ይሄኛው አመት አሁን ስፔሲፊካሊ ለ2023 እያወራን ስለሆነ የዚህኛው አመት ደግሞ ከባለፎቹ የተሻለ በሪፕሬዘንቴሽንም በፕሮዳክሽንም በብዙ ነገሮች የተሻለ ፕላስ ደግሞ ብዙ ለየት ያሉ ኮምፖነንቶችን ልዩ ለየት ያሉ የአርትና የፌስቲቫል ፊሊንጎች የምናይበት ኢቨንት ይሆናል ብላ እናስባለን። ኤክስቲር ደግሞ ከዚህኛው አመት የተሻለ እያደረግን የሆነ መድረስ የምንፈልገው ቦታ እየተጠጋን እየደረስን እንሄዳለን ብለን ነው የምናስበው። ሶ እስካሁን አኮምፕሊሽ ያደረግነው እንዳልኩሽ 18 ሀገር 33 መጥተናል። ከሶስት ኮምፖነንቶች ወደ 6-7 ኮምፖነንቶች መጥተናል። ሪፕሬዘንቴሽናችን በዛ ጊዜ የሚመጡ አፍሪካውያን እና የተለያዩ ከዓለም መጥተው ይህንን ለመሳተፍ የሚመጡ ሰዎች ቁጥር በጣም ጨምረዋል። እሱ በጣም ትልቅ አኮምፕሊሽመንት ነው ብለን ነው የምናስበው።
እኔ እንኳን ከሰማሁትና ካየሁት አንፃር አፍሪካ ሰርቪስ በጣም ትልቅ ኢቨንት ነው በእውነቱ በጣም ብዙ ለየት የሚያረጋቸው ነገሮች በውስጡ አሉ ከሌሎች ኢቨንቶች ግን አንተን ብጠይቅህ እንደው ለኔ አፍሪካ ሰርቪስ በዚህ መልኩ በጣም ለየት ይልብኛል ለምትለው ነገር አለ አዎ አንደኛ አሚን ብዙ የሚለዩት ነገሮች ይኖራሉ አንደኛና ዋንኛው ነገር ይሄ ኦተንቲክ የሆነውን የኛን ማንነት የሚገልጹ ነገሮች እንዲነኩ አድርገን እናወጣለን ለምሳሌ ካልቸራል ፕሬዘንቴሽን ሁለት ካልቸራል ፕሬዘንቴሽን ናይቶች አሉ እነሱ ላይ ብትመጪ ምትበዩ ምግብ ምትሰሚው ሙዚቃ ምታዩ ዳንስ ምታዩ ሁሉ ነገር የኡነት አፍሪካዊ የሆነ ያንን ፊሊንግ በደንብ ታገኛለሽ ኢቨን ኢቨንቶቻችንን አተንድ ለማድረግ ስትመጪ የአፍሪካ ልብስ መልበስ ማንዳቶሪ ይሆንብሻል ምክንያቱም አፍሪካውያን የሰሩትን ፋብሪክ የሰሩትን ልብሶች አፕሪሼትም ከማድረግ ፕላስ ደግሞ የሚያምርም ነገር ስላለ ስለዚህ ሱሱ በደንብ ካለርፉል ያደርጋል ስትመጪ እንደ ሌላ ኢቨንት የምን ኢቨንት ነው አቲም የአፍሪካውያን ሪፕሬዘንት የሚያደርግ በደንብ ካለርፉል የሆነ በደንብ የሚገልጽ ነገር ታይበታለሽ ከዛ በተጨማሪ ብዙ ነገሮችን ይነካል ብዙ ኮምፖነንቶችን ይነካል ማንኛውም ሰው ማንኛውም ቢዝነስ ማንኛውም government ሆነ ማንኛውም stakeholder ራሱን የሚያይበት ቦታ ያገኛል አፍሪካ ሰልብሬትስ ውስጥ የሆነ ቦታ ያገኛል ቱሪዝም ከሆነ የቱሪዝም አስፔክት አለው ቢዝነስ ከሆነ የቢዝነስ ኮምፖነንት ታገኛለሽ አይ ኢንተርቴንመንት ነው ኢንተርቴንመንት ታገኛለሽ ሶ ማንኛውም ሰው ፊት የሚያደርግበትን ቦታ የሚያገኝበት ኢቨንት ነው ሶ ለሁሉም የሚሆን አይነት ኢቨንት ነው ቤተሰቦች መጥተው የሚያዩት ቀላ ኤግዚቢሽኑን የምታይበት ከዛ ማታ ኢንተርቴንመንቶቹ ደግሞ የምትሳተፊበት እና ለሁሉም ፊት የሚያደርግ ኢቨንት ነው ብዬ ነው ማስበው ያ ይለየዋል ብዬ አስባለሁ ዲሞግራፊው ሰፊ ነው በጣም ከዚህ በተጨማሪ ደግሞ ነፃ የንግድ እንቅስቃሴው ላይ ትልቅ ተጽዕኖ የመፍጠር ሁኔታ አለ እና ስለዚህ በሰፊው ብናወራ ደስ ይለኛል አዎ እንደምታውቂው ነው የዚህ ዓመት የአፍሪካ ዩኒየን የዓመቱ ቲም የፍሪ ትሬድ ኤሪያውን በደንብ ኢምፕሊመንት ማድረግ እና በሰፊው የሚሆንበትን መንገዶች መፍጠር ነው እሱን ተከትለን ደግሞ እኛ የ2023 የአፍሪካ ሴሌብሬት መነሻው ቲሙ ራሱ የፍሪ ትሬድ ኤሪያውን በዚህ በምንነካቸው በክሪኤቲቭ ኢንዱስትሪው በአርቱ በካልቸሩ እንዴት ኢምፕሊመንት ማድረግ ይቻላል የሚል ቲም ይዘን የተነሳ ነው ሶ እነዚህን ኮምፖነንቶች ሁሉ ሲነካ እነዚህን ኮምፖነንቶች ሁሉ ስናደርግ የፍሪ ትሬድ ኤሪያው በደንብ ሜንሽን ይደረጋል ለቢዝነስ ሰዎች እንዴት ነው አፍሪካ ውስጥ ኢንቨስት ማድረግ እንዴት ኢዚሊ ማድረግ እንደሚችሉት እና ሁሉ ነገር ፕሮሰሱ እንዴት እንደሆነ እያንዳንዱ ትሬድ እና ኢንዱስትሪ ሚኒስተር የያገሩ መጥቶ ያሉትን የሚያቀሉ መንገዶች ያሉትን የተለያዩ ሪዋርዶች ሆሊዴዎች የሚያዩበት ሶ ለቢዝነሱ በደንብ አፕሪሼት የሚደረግበት እዚያ አፍሪካውያኖች አፍሪካ ውስጥ ኢንቨስት የሚያደርጉበት ሌሎች ከሌሎች ዓለም የሚመጡ ሰዎችም አፍሪካዊ ፓርትነር ካምፓኒዎች እያደረጉ እዚህ ትልቅ ኢንቨስትመንት ማድረግ የሚችሉበትን መንገድ የሚያሳይ ነው ክሬቲቭ ኢንዱስትሪውም ደግሞ ትልቅ ሮል ይጫወታል ቢዝነሱ ላይ ለምሳሌ ፋሽን ዲዛይነሮች ፋሽን ኢንዱስትሪ ዓለም ላይ እንደምናውቀው ነው የትሪሊየን ኢትስ ናት ኢቭን ቢሊየን የትሪሊየን ዶላር ቢዝነስ ነው ሶ ከሱ ግን አፍሪካውያኖች ምን ያህል ተጠቅመዋል ኳስቸን ማርክ ነው ስለዚህ አፍሪካውያኖች ያንን ኦፖርቹኒቲ እንዴት ነው የሚጠቀሙት እርስ በርሳችን እንዴት ነው ቢዝነስ ብናደርገው ኢቭን ቱሪዝማችን አፍሪካውያኖች እንዴት ነው አፍሪካን ያዩታል ሄደው ይጎበኛሉ የሆነ ሰው ፕላን ሲያደርግ ወይ ትራቭል ሊያደርግ ሲያስብ ወይ ወደ ዱባይ ነው ወይ ወደ ዩሮፕ ነው ወይ ወደ አሜሪካ ነው አፍሪካን ግን እናቃታለ ነው የሚለው ነገር ራሱ ሰፊ ዲስከሽን የሚደረግበት ኤሪያ ነው ሶ በቢዝነስም በቱሪዝምም በተለያዩ ነገሮች እዚው አጉራችን ላይ የምናደርጋቸውና ፍሪ ትሬድ ኤሪያውን ደግሞ በደንብ ኢምፕሊመንት የምናደርግበት መንገዶች ዲስከስ የሚደረጉበት ፕላትፎርም ነው የሚሆነው አፍሪካ ሴሌብሬትስ በዚህ አመት አንተ እንደነሳሁ እንግዲህ ከፋሽን ጀምሮ የተለያዩ ጉዳዮችን ነው የሚነካውና ሴሌብሬት አፍሪካ ፊልም ወደ ብዙ ጉዳዮችን የሚሄደው ሰው አሁን ወደዚህ ፕላትፎርም መጥቶ ለመሳተፍ እንዴት ነው ምን ነገሮችን ነው የምትጠይቁት በምን መልኩ ነው መሳተፍ የሚቻለው
መሳተፍ የሚለውን ለሁለት ምናየው ደስ ይለኛል አንደኛው መሳተፍ ለምሳሌ ዲዛይነሮች ኤግዚቢተሮች የተለያዩ ቢዝነስ ላይ ያሉ ሰዎች መሳተፍ የሚፈልጉባቸው መንገዶች አሉ እሱ ላይ africacelebrates.com የሚል ዌብሳይት አለን ኦፊሻል ዌብሳይታችን እሱ ላይ ሚሞሉት ፎርም አለ ማንኛውም ዲዛይነር ሊሆን ይችላል ኤግዚቢተር ሊሆን ይችላል የሚሞላ ፎርም አለ በዛ መሰረት ኤግዚኪዩቲቭ ቦርድ አለ እሱን ስክሪን አውት አድርጎ የትኛው ዲዛይነር የትኛውን ይወክል ከዛ ደግሞ ኤግዚቢተሮች ምን መርጥበት ፊልተር አርገን ምን አወጣበት የኤግዚኪዩቲቭ ቦርድ አለን ሶ እሱ በሱ መሰረት ተመርጠው ወዲያው ኢሜል ይላክላቸዋል ማለት ነው ስለዚህ ማንኛውም ኢንተረስትድ የሆነ ሰው africacelebrates.com የሚለው ዌብሳይታችን ላይ ገብቶ ወይም ደግሞ ሶሻል ሚዲያ ላይ የሚያገኙናል በነሱ ፕላትፎርም ገብቶ ኢንተረስታቸውን በመመሳተን ፍሬምወርኩ ምንድነው ይዘውት መምጣት የሚፈልጉት ነገር የሚለውን በግልጽ የሚያሳይ ዲስክሪፕሽን መጻፍ ይኖርባቸዋል ስፔሲፊካሊ ለዲዛይነሮች ለምሳሌ ሎክቡክ አለ ከዚህ በፊት የሰሩትን ነገር የሚያሳይ እሱን አታች አድርገው ሱ ፊልተር ተደርጎ የሚወክሉት ዲዛይነሮች ይመረጣሉ ማለት ነው ሁለተኛው ተሳትፎ ያው ኦዲየንስ የሚሳተፍበት ነው እሱ ያው ሊሚትድ የሆኑ ስፔሶች ይኖሩናል አሜን እንደ ኢቨንቱ ስፔስ እንደ ኢቨንቱ ስፔስ የተለያየ እሱን ዌብሳይታችን ላይ በዝርዝር ጠቅሰናቸዋል ምን ያህል ካፓሲቲ ያለው ምን ያህል ፍሪ ስፔሶች ይኖራሉ ኢንቫይት ከሚደረጉት ከሚወክሉት ከተለያየ ሀገር ከሚመጡት ሰዎች ተጨማሪ እዚህም ሀገር ላይ መሳተፍ የሚፈልግ ሰው እዛ ላይ ሬጅስተር አድርጎ ካሁኑ ቡክ ማድረግ ይችላሉ የሚፈልጓቸውን የኢቨንት ኮምፖነንቶች መርጠው ይሄን ነው መሳተፍ የሚፈልገው ብለው ዌብሳይታችን ላይ ለሱም የሚሆን ፎርም አለ ሶሻል ሚዲያችንም ላይ መተው ገብተው ቢያዩት ሁሉንም ሊድ የሚያደርግና ሊንክ የሚያደርግ ወደ ዌብሳይቱም ዳይሬክት የሚያደርግ ሊንኮች ይኖራሉ አዎ ያው በተጨማሪ ደግሞ አም ሹር ከታች በሚታየው ዌብሳይት ደግሞ ገብተው ሬጅስተር ቢያደርጉና ኢቭን ስለ ኢቨንቱም ዲቴል ቢያቁ የበለጠ በደንብ ኢንተረስቱንም በየትኛው ላይስ መሳተፍ ይኖርብኛል የሚለው ምክንያቱም የተለያዩ ኦፖርቹኒቲዎች አሉ እዚህ ጋር ሲገናኝ ሰው ለቢዝነስ የሚመጣው የተለያዩ ሌሎች ቢዝነስ ሰዎችን የማግኘት ኤግዚቢተር ሆኖ ሲገባ ለተለያዩ ሰዎች ፕሮዳክሽን የማሳየት ኦፖርቹኒቲ ስለሚኖረው ዌብሳይታችን ላይ ገብተው በታች በተጠቀሰው ዌብሳይት መመዝገብ ይችላሉ አዎ ተመልካቾቻችን አሁን ሰናይ እንደገለጸው ይሄ ስለዚህ ኢቨንት በደንብ ኢንፎርሜሽን እንዲኖራችሁ ከታች በተጠቀሰው ዌብሳይት ገብታችሁ መመልከት ትችላላችሁ እንዲሁም ደግሞ ኢቨንቱ ላይ መሳተፍ ትችላላችሁ ማለት ነው ወደ ቀጣዩ ጥያቄ ልለፍና አፍሪካን ሴሌብሬት ከዚህ በኋላ በምን መልኩ እንጠብቀው ምን አዲስ ነገሮችን ይዞ ይመጣል አፍሪካ ሴሌብሬት በአፍሪካ ትልቁ ፌስቲቫል ይሆናል በእርግጠኝነት ትልቁ ፌስቲቫል ሲሆን እነዛን ኮምፖነንቶች ትላልቆቹን ኮምፖነንቶች ሁሉንም ነክቶ ሁሉንም ማሳታፊ ባደረገ መልኩ የሚደረግ አመታዊ ኢቨንት ኦክቶበር የመጨረሻው ሳምንት አፍሪካ ሴሌብሬትስን ዓለም የሚያይበት ጊዜ ይሆናል ብለን ነው ፕላን አርገን እየሰራን ያለ ነው ወደዛም ነው ይሄድን ያለ ነው ስለዚህ አፍሪካ ሴሌብሬት ሰፊ ኮምፖነንቶች የተለያዩ ፓርትነሮች የተለያዩ ሚነኩ ሚዳሰሱ ኤሪያዎች ይዞ ወደፊትም እየሰፋ ያደገ ፓርቲሲፔሽኑ እየበዛ at some point 55ቱም ሀገሮች በሁሉም ሚኒስትሪ ኦፊሶቻቸው በኩል በቱሪዝምም በካልቸር ሊሆን ይችላል በትሬድ ሊሆን ይችላል በእነዚህ ዲፓርትመንቶቻቸው ተወክለው አፍሪካን አንድ ቦታ ላይ አዲስ አበባ የአፍሪካ መዲና በሆነችው ከተማ ላይ ሁሉንም ማግኔት የሚቻልበት ኢቨንት ይሆናል ብለን ነው ፕላን ያደረግን ያለ ነው ደሞም በአጭር ጊዜ እሱ ይሆናል ብለን ነው እናስበው አዎ እኔ ምንም ጥርጥር የለኝም አፍሪካ ሴሌብሬት ትልቁ ኢቨንት እንደሚሆን በጣም ሙሉ ተስፋ አለኝ ወደ ቀጣዩ ደሞ ሳልፍ ያው እንግዲህ ማመስገን ፈልጋለሁ ምክንያቱም እነዚህ ትልቅ ስራዎችን ያለንን ሀብት የተለያዩ ነገሮችን የሚያሳይ አፍሪካን ትልቅነት የሚያሳይ እንደዚህ አይነት ኢቨንት ማዘጋጅታችሁ ለዚህ አርት ቴሌቪዥን ስም ከልብና መሰግናለን የሚዲያ ጋርም ስለመሆኑ በጣም ደስታ እንዳለን መግለጽ ፈልጋለን ማለት ነው። እኛም በጣም እናመሰግናለን እናንተም አብራችሁም ስላላችሁና ለብዙ ኦዲየንሶቻችሁ እንዲደርስ ያደረጋችሁ ስለሆነ በጣም እናመሰግናለን
ፓርትነርሺፓችንም ወደፊትም በደንብ እንቀጥልና አብረንም እናድግበት ከዛል ወደፊት ረጅም አመታት ቆይተን እንደዚህ ተባብለን ነበር ብለን እናወራው እንደሚሆን አምናለሁ። በጣም እናመሰግናለን ለሱ። እኛም በጣም እናመሰግናለን። በጣም ጥሩ ቆይታ ነበር የነበረን። ግን ደግሞ ከመሰነባበታችን በፊት ማስተላለፍ የምትፈልገው መልእክት ካለ ከዛ በተጨማሪ ደግሞ እስኪ ተመልካቾቻችን ኢቨንቱ ላይ እንዲሳተፉ ጋብዝልን። እሺ ያው ማመስገን ላልሽው ብዙ ፓርትነሮች አሉን አብረን ይሄን እንዲሳካ ያደረጉ ያሉት ከናንተ ጀምሮ አርትስ ቲቪ በጣም እናመሰግናለን። ብዙ ኦዲየንስ እንዲደርስ ያደረጋችሁ ስለሆነ አፍሪካን ዩኒየን አብሮን እየሰሩ ያሉ ናቸው። ናይጄሪያ ኤምባሲ እዚ አዲስ አበባ ያለው ናይጄሪያ ኤምባሲ ፓርትነሮቻችን ናቸው። ኢትዮጵያን ኤርላይንስ የዚ አመት ኤርላይን ፓርትነራችን ነው። ስካይላይት ሆቴል ሆቴሉን አሚን ሆቴል አኮሞዴሽን እዛ ነው እንግዶቻችንም ያርፉት አንዳንዶቹ ኢቨንቶችም እዛው ነው የሚደረጉት። እነዚህ ማመስገን እንፈልጋለን። አሜሪካ ኤምባሲ የዚህ አመት ፓርትነራችን ነው። እነሱንም እናመሰግናለን። የረሳሁት ከሌለ እነዚህን ማመስገን እንፈልጋለሁ። ከዛ ደግሞ የእያንዳንዱ ኮምፖነንት ላይ የሚሳተፉ አሉ። አሁን ለምሳሌ ቅድም ጠቅሼልሻለሁ የቴክኖሎጂ ፓርትነር ላይ ኤቲኔቲ የታብረውን አሉ ዱሜሎ አሉ እና የሁሉም ኮምፖነንት ላይ የሚሳተፉ እና ይሄ ኢቨንት የደረሰበት እንዲደርስና የተሻለም እንዲሆን አብራውን እየደከሙ ያሉ ብዙ ፓርትነሮች አሉ። እነሱን ሁሉ ማመስገን እንፈልጋለን። ኦዲየንሱም መጥቶ ይሄንን ብዙ የለፋንበትን የደከምንበትን ኢቨንት ብዙ ፓርትነሮች የተሳተፉበትን ኢቨንት መጥቶ ውጤቱን እንዲያይልን እንዲሳተፍ በተለያዩ መንገዶች እንደገለጽሽ ዌብሳይቱ ላይ ባሉት የተለያዩ መንገዶች መጥቶ እንዲሳተፍ እና የዚህ ኢቨንት ተካፋይ እንዲሆኑ ጋብዛለሁ። እንዳትቀሩ ነው የምለው። የቀሩ ደግሞ በአርትስ ቲቪ የተወሰነ ከቨሬጅ ይኖራቸዋል። እንግዲህ እዚህ ትልቅ ፕሮግራም ላይ እንደማይቀሩ ተስፋ እናደርጋለን። በጣም አመሰግናለሁ። ቴንክ ዩ በጣም እግዜር ይስጥልኝ። ውድ ተመልካቾቻችን ከናሁሰናይ አያሌ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበረ። ቆይታችሁን እስካሁን ድረስ ከኛ ጋር አድርጋችሁ ስለተከታተላችሁን ከልብ እናመሰግናለን። አፍሪካ ሴሌብሬት ኢቨንት ላይ እንገናኝ። መልካም ቆይታ።